በአፋር የተካሄደው ተደጋጋሚ ውጊያ ሲዳሰስ ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል የተከታታዮች አላየ ድሪባ ነኝ በዛሬው ቪዲዮ በአፋር የተካሄደው ተደጋጋሚ ውጊያ ሲዳሰስ በሚል ርዕስ የቀረበ አንድ ጽሑፍ ወደ እናንተ ላደርስ ወድጃለሁ ቻናሉን ዛሬ ያገኛችሁት ሰብስክራይብ በማድረግ ቪዲዮውን ላይክ እና ሼር በማድረግ እንዲሁ በየለቱ የሚቀርቡ አዳዲስ እና ሰበር መረጃዎች ወደ እናንተ በቅድሚያ እንዲደርሱ ማድረግ ትችላላችሁ አሁን በቀጥታ ወደ ጽሑፉ በሐምሌ 2013 የመጨረሻዎቹ ቀናት በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በጋሊኮማ የገጠር ጤና ጣቢያ ላይ በተፈጸመ የከባድ መሳሪያ ጥቃት ከቀያቸው ተፈናቅለው በቦታው የተጠለሉ በርካታ ዜጎች ለሞትና ለጉዳት መዳረጋቸውን በወቅቱ የክልሉ ባለስልጣናት ገልጸው ነበር። በወቅቱ የክልሉ ኮሙኒኬሽን አላፊ አህመድ አሎይታ የተፈናቀሉ ሰዎች ላይ ጥቃት የፈጸሙት አሸባሪ ተብሎ የተፈረጀው ህወሓት ኃይሎች መሆናቸውን ተናግረዋል። የህወሓት ቡድን በፈረንቲ ረሱ በኩል ጥቃት በመክፈቱ ምክንያት ከያሎና ጎሊና 30 ሺህ በላይ ሰዎች ቤት ንብረታቸውን በመተው በዚህ መጠለያ ጣቢያ እንደሚገኙ አህመድ አሎይታ ጠቁመው ነበር። መንግስት በሰኔ ወር 2013 ማገባደጃ የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ካስወጣ በኋላ የህወሓት ኃይሎች በአማራና አፋር ክልል ላይ ጥቃት መፈጸም ጀመሩ። በወቅቱ የህወሓት ቡድን በአፋር በኩል አልፎ ጦርነቱን አማራ ክልል ላይ ለማድረግ ጥረት ቢያደርግም የአፋር ክልል መንግስትና ህዝብ ሊፈቅድላቸው ባለመቻሉ ምክንያት በጋሊኮማ ከ200 በላይ ተፈናቃይ ዜጎች ያሉበትን ጥቃት መፈጸማቸውን ኃላፊው ተናግረዋል። በጥቃቱ ሰለባ ከሆኑት መካከል በርካታ ህጻናትና ሴቶች ይገኙበት እንደነበር ይታወቃል። ከዚህ ጋር ተያይዞ የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ከ200 በላይ ንጹሃን በህወሓት ጥቃት ያለቁበትን ክስተት አውግዞ እንደነበር አዲስ ማለዳ በወቅቱ ዘግባ ነበር። ህወሓት ጋሊኮማ ላይ ከተፈጸመ አሰቃቂ ጭፍጨፋ በኋላ ይህ ዜና እስከተዘገበበት ጊዜ ድረስ በአፋር ክልል በተለያዩ አቅጣጫዎች ከሰባት ጊዜ በላይ ጥቃት ለመፈጸም ቢሞክርም እንዳልተሳካለት የክልሉ የአስቸኳይ ጊዜ አዋጅ ዋና አስተባባሪ አህመድ ኑር ሳሊ ለአዲስ ማለዳ ገልጸዋል። ዋና አስተባባሪው እንዳሉት የህወሓት ጥቃት ለመጀመሪያ ጊዜ የተጀመረው በያሎ በኩል መሆኑን ጠቅሰው የህወሓት ቡድን ከአፋር ህዝብ ጋር ምንም አይነት ግጭት እንደማይፈልግ አፋርና ትግራይ አንድ መሆናቸውን ጸብ ያለውም ከመንግስትና ከአማራ ጋር ብቻ መሆኑን በመግለጽ መንገድ እንዲከፈትለት ጠየቀ። የክልሉ መንግስትና ህዝብን በመላሹ ኢትዮጵያን ለሚወጋ ቡድን መንገድ ሊከፍቱ እንደማይችሉ አስረግጠው ስለነገሩት ጥቃቱን በያሎ በኩል ጀምሮ ዋንና አውራን በህወሓት ተቆጣጠረም። የአፋር አርብቶ አደርና ልዩ ኃይል ያለ ምንም የመንግስት ድጋፍ እጁ ላይ በነበረው መሳሪያ ህወሓትን በመመከት ወደ መጣበት ሊመልሰው ችሏል። በዚህ ቂም ምክንያት የህወሓት ቡድን በጋሊኮማ የስደተኞች መጠለያ ጣቢያ የተጠለሉ ንጹሃን ዜጎችን በግፍ ጨፍጭፏል ሲሉ አስተባባሪው ገልጸዋል። በግድያውም ከ200 በላይ ንጹሃን አፋሮች በግፍ አልቀዋል። በመቀጠል ዞን 4 አካባቢ ህወሓት ዋን ጭፍራ ላይ ሌላ ጥቃት ጀመረ። አሁንም የአፋር ህዝብ ሉዓላዊነቱን ለማስጠበቅ እልህ አስጨራሽ ውጊያ ካደረገ በኋላ በርካታ ታንኮችና የተለያዩ የጦር መሳሪያዎችን ከህወሓት ሊማርክ ችሏል። የአፋር ህዝብ በአንድነት ትኩረቱን ሙሉ ለሙሉ እዚሁ አካባቢ በማድረጉ የህወሓት ኃይል አቅጣጫ ቀየረም። ለሶስተኛ ጊዜ በበርሃሌ በኩል የህወሓት የሀብትና የመሬት የቆየ ጥያቄም ስለነበረው እሱን አስታኮ ህፃናትና ወጣትን በመድፍ በመደብደብ በርካቶችን ገደለ። በምላሹ የበርሃሌ ነዋሪ በከፍተኛ ቁጭትና እልህ እጁ ላይ በነበረው ጦር መሳሪያ መንግስትን ሳይጠብቅ ህወሓትን ደምስሶ በርካታ የጦር መሳሪያዎችን፣ የመገናኛ ቁሳቁሶችን፣ ታንኮችን፣ የቡድኑ አባላትን ወዘተ በመማረክ ቦታውን መልሶ ተቆጣጠረ። በዚህ ውጊያ በርከት ያሉ የህወሓት ወታደሮች መማረካቸውን ባለስልጣናቱ ተናግረዋል። የበርሃሌ ከተማ ነዋሪዎች የተለያዩ ቀጠናዎችን በመያዝ ህወሓት ላይ ድል ተቀዳጁ። ከዚያም በህወሓት የተያዙት ቦታዎችን አስለቅቀው በማለፍ ወደ ህወሓት ቀጠና ሊገቡ ቻሉ በማለት የአፋርን አልበገር ባይነትና አትንኩኝ ባይነትን በዝርዝር አስረድተዋል። በመቀጠል ህወሓት ወራሌ የምትባለውን አነስተኛ የገጠር ከተማን ለመቆጣጠርና በቆረጣ ለመግባት ቢሞክርም
የከተማው ኗሪዎች ኃይላቸውን አስተባብረው ስለመከቱት በመጣበት ሊመለስ እንደቻለ ገልጸዋል። የተማረኩት የህዋት ወታደሮች በተስፋ መቁረጥ ውስጥ እንደነበሩ ረሃብና አንግልት እንዳጎሳቆላቸው ከሰውነታቸውና ከአጠቃላይ ሁኔታቸው መረዳት ይቻላል ብለዋል። ያስቸኳይ ጊዜ አዋጁ አስተባባሪ እንደ አህመድ ኑር ሳሊያያይዘው የአፋር ህዝብ ኢትዮጵያን ሊያፈርሱ ቀን ከሌት ከሚሰሩ ኃይሎች ጋር በምንም መልኩ መደራደር የሚችልበት ነባራዊ ሁኔታ ባለመኖሩ እስከ መጨረሻው ህዋትን ለመፋለም ቆርጦ እንደተነሳ አብራርተዋል። ስለሆነም የህዋት ግብአተ መሬት እስካልተፈጸመ ድረስ የአፋር ህዝብ ትግል እንደማይቆም ተናግረዋል። የህዝቡም ቁርጠኝነት ከመቼውም ጊዜ በበለጠ በግልጽ እየታየ እንደሆነ በተደጋጋሚ በህዋት ላይ የሚቀዳጀው ድል ህያው ምስክር ነው። ህዋት በአፋር ላይ ጥቃቱን በተደጋጋሚ በመቀጠል ወደ አካባቢው ዘልቆ ለመግባት በያለው በኩል እንደገና ቢሞክርም ህዝቡ ራሱን አደራጅቶ ከጥቃት በመመከት የህዋትን አከርካሪ ለመስበር ችሏል። ለአምስተኛ ጊዜ ጭፍራና በሃማን ይዞ ዋናውን የኢትዮ ጅቡቲ መንገድ ለመዝጋት ከፍተኛ ተጋድሎ እያደረገ ቢሆንም ያን ማድረግ ሊሳካለት አልቻለም በማለት አስተባባሪው ገልጿል። በአፋር በኩል በሁሉም አቅጣጫ ከጭፍራ እስከ ዞን 5 ድረስ ባለው መንገድ ህዋት መፈናፈኛ በማጣቱ በባቲ በኩል ሙከራውን አልተወውም ብለዋል። በጥቅምት 2014 ለተከታታይ 15 ቀናት ከሌሊቱ 9 ሰዓት እስከ ጠዋቱ 2 ሰዓት ድረስ በአፋር የተለያዩ ወሳኝ የሚባሉ ቦታዎች ላይ ህዋት ጥቃት ለመፈጸም ቢሞክርም በህዝቡ የተባበረ ክንድ ከሽፎበታል። ጠላት በብዛት እንደ ጎርፍ በሰው ማዕበል አፋርን ለማጥለቅለቅ እየጣረ ቢሆንም ሳይሳካለት ቀርቷል። ቁብኦ ተራራ ለባቲ ቅርብ በመሆኗ የህዋት ቡድን በአካባቢው በመንቀሳቀስ ላይ እንደሚገኝ የገለጹት አህመድ ኑር ሳሊ፣ ነገር ግን በአፋር በኩል መንገዱ ሁሉ የተዘጋ በመሆኑ የወራሪው ቡድን እቅድ ሊሳካለት አይችልም ብለዋል። የክልሉ የአስቸኳይ ጊዜ አዋጅ አስተባባሪ ህወሓት በህዳር 6 እና 7 2014 በካሳጊታና በሚሌ በኩል ጥቃት ለመፈጸም ቢሞክርም ሳይሳካለት ቀርቷል። ይህ ሆኖ እያለ ህወሓት የኢትዮ ጅቡቲን ጥቁር አስፓልት ለመቁረጥ ሚሌን ተቆጣጠርኩ ያለው ፍጹም ውሸት መሆኑን ገልጿል። የሽብር ቡድኑ ተሽሎክልኮ በአፋር ክልል በገባባቸው አካባቢዎች ያልጠበቀው ከፍተኛ የሰውና የንብረት ኪሳራ ስለደረሰበት በተራረፈው ትንሽ ኃይል ሄድ መለስ እያለ ጥቃት ለማድረግ ቢሞክርም በአገር መከላከያ፣ በአፋር ህዝባዊና ልዩ ኃይል እንዲሁም ሚኒሻ ከጥቅም ውጭ እየሆነ ይገኛል ብለዋል። አህመድ ኑር አክለውም ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ፉከራቸውን ለማሳየት በአፋር በአምስት ግንባሮች ማለትም በጭፍራ፣ እዋ፣ ካሳጊታ፣ ተላላን ጨምሮ በተለያዩ ግንባሮች ከፍተኛ የሰው ቁጥር በመያዝ ተዋክተን እያሸነፍን የሚሉት ከፕሮፓጋንዳ ያለፈ ጉዳይ እንዳልሆነ ተናግረው ከፍተኛ ሽንፈት በህወሓት አባላት ላይ እንደደረሰ አልደበቁም። በተጨማሪም የሚሊን የኮማንድ ፖስት ኃላፊ የሆኑትን አብዱ ሐሰን አዲስ ማለዳ አናግራ ተከታዩን ምላሽ አግኝታለች። ህወሓት ሚሊን ይዣለሁ ብሎ የሚያናፍሰው ወሬ ፍጹም ሐሰት እንደሆነና አሁንም ነዋሪው የዕለት ተዕለት ተግባሩን በተለመደ መልኩ በማካሄድ ላይ እንደሚገኝ ኃላፊው አብራርተዋል። የአገር መከላከያ ሰራዊትም ከአፋር ህዝብና ሚሊሻ ጋር በመቀናጀት በጠላት ላይ ድል በተከታታይ እያስመዘገበ ይገኛል በማለት ህወሓት የሚናገረው ሁሉ ከሀቅ ያፈነገጠ እንደሆነ ገልጸዋል። ለአዲስ ማለዳ አስተያየታቸውን የሰጡት አህመድ ኑር አያይዘውም አፋር አገሩን ለመጠበቅ የኢትዮጵያን ጠላት ለመመከት ህይወቱንና ንብረቱን እየገበረ እንደሚገኝ ገልጸው መንግስትና ሁሉም ኢትዮጵያዊ ይህን በማወቅ ለክልሉ ኃይሎችና ህዝብ የሚያስፈልገውን ድጋፍ ሊያደርጉ እንደሚገባ በአጽንኦት ተናግረዋል። አፋር ክልሉን ከጠላት እስከተከላከለ ብቻ ሳይሆን ለመላው ኢትዮጵያውያን እየተዋጋ ነው። ባለሀብቶችና ሌሎች በጎ አድራጊ ተቋማት በሚችሉት ሁሉ ይህንን ህዝብ ሊረዱት ይገባል። በተለይም በተሽከርካሪ፣ በምግብ፣ በተለያዩ የቁሳቁስ እርዳታ አቅርቦት አፋርን ኢትዮጵያውያን ሊያግዙት እንደሚገባ አስተባባሪው ተናግረዋል። የአፋር አርብቶ አደር በርካታ ከብቶቹ፣ ግመሎቹ፣ በጎቹና ፍየሎቹ በጦርነቱ በህወሓት በመገደላቸው ለከፍተኛ ችግር ተዳርጓል። ህዝቡ በምግብ እጥረት ችግር ላይ በመውደቁ መንግስትና ሌሎች ኢትዮጵያውያን አይዞ ሊሉት እንደሚገባ ተናግረዋል። ረሃብ ጊዜ ስለማይሰጥ ሁሉም ኢትዮጵያዊ በአስቸኳይ ለአፋር ህዝብ ሊደርስ እንደሚገባ ለአዲስ ማለዳ ተናግረዋል። የአፋር ህዝብ በህወሓት በተደጋጋሚ ጥቃት ሲፈጸምበት መቆየቱ ይታወቃል። ይሁን እንጂ የተከፈተበትን ጥቃቶች ሁሉ በቆራጥነት በመመከት የጀግንነት ታሪኩን እየጻፈ ይገኛል። ለዚህም ሚስጥሩ ሶስት መሰረታዊ ጉዳይ ነው። እንደ አህመድ ኑር ገለጻ አንደኛ የአፋር ህዝብ አርብቶ አደር በመሆኑ
ጫካና ዱሩ ለሱ የቀን ቤቱ ነው። ስለዚህ ራሱን የሚጠብቅበት መሳሪያ ከጁ አይጠፋም። በዚህ ምክንያት ራሱን ከጠላት መጠበቅ ያውቀበታል። ሁለተኛ ያፋር ህዝብ በታሪኩ ኢትዮጵያን በመውደድ ሉዓላዊነቷን በማስጠበቅ እንደሌላው ኢትዮጵያዊ ሁሉ ወደር የማይገኝለት ህዝብ መሆኑ ሲሆን በሶስተኛ ደረጃ የሚነሳው ደግሞ ያፋር ህዝብ መሪውን ማክበሩ ነው። አፋር ጠንካራ መሪ አለው እሱን የሚከተላል ስለራሱ መብት ስለሌሎቹ መብት በደንብ ያውቃል። በዚህ ምክንያት አፋር ሀገርን እንዴት ከጠላት እንደሚጠብቅ ያውቃል በማለት ሌሎች ኢትዮጵያውያንም ከንዳቸው በማስተባበር የህዋትን የሽብር ቡድን ለአንዴና ለመጨረሻ ጊዜ በማስወገድ ወደ ልማት ፊታቸው ማዞር እንደሚገባ ተቆሟል። አህመድ ኑር አክለው ያፋር ህዝብ ከሌሎች ኢትዮጵያውያን ጋር በመሆን ሀገሩን ከጠላት ለመጠበቅ ቁርጠኛ እንደሆነ ሁሉም ሊያውቅ ይገባዋል በማለት ሐሳባቸውን አጠቃለዋል። የተከበራችሁ የዩቲዩብ ቻናል የተከታታዮች ለዛሬ ይዤላችሁ የቀረብኩት ጽሁፍ ይህን ይመስል ነበር። እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቻናሉን ሰብስክራይብ በማድረግ ቪዲዮን ላይክ እና ሼር እንዲሁም ኮሜንት ላይ ሐሳብ አስተያየታችሁን በማስፈር አብራችሁኝ መሆናችሁን እንድታረጋግጡልኝ በትህትና ጋብዝኳችሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማል።